እንደኛ ይሄ ይቻላል የተባለው የስፖርት ግሩፕ ከተቋቋመ ወደ 18 አመት በላይ ሆነዋል። ብዙ ስራዎችን ይሰራል። በስፖርት ብቻ ሳይሆን ልጆችን በትምህርት እንዲሁም በተለያየ ነገሮች ብዙ ድጋፍ የሚሰጥ ነው። ልጆች ብቻ ሳይሆን ወጣቶችም እንዲሁም ደግሞ ወጣቶች ደግሞ ከውትድርና ጨርሰው ከመጡ በኋላ ቦግሪም የምንለው ያው ትላልቆች ያሉበት ጨዋታ ነው እና ስፖርት በጣም አስፈልጊ ነው። በይበልጥ እንግዲህ በእኛ ህብረተሰብ ኢትዮጵያውያኖች ጥሩ የሆነ እንትና አለን፣ የስፖርት ችሎታ አለን እና ግን ያን ችሎታ ደግሞ ጥሩ አድርገው ካልተንከባከቡት ከጥሩ ደረጃ እንድንደርስ በደንብ አድርጎ ከልጅነት ጀምሮ መኮትኮት ያስፈልጋል እና ይሄ ይቻላል። ብዙ ለኛ ህብረተሰብ ከ300 የማያንሱ በአመት ልጆች ወጣቶችም ልጆች የሚሳተፉበት ግሩፕ ነው ይሄ ይቻላል የምንለው። አማካርነት ማለት ያው ህዝ ለተጫዋቾች ሁለተኛ ለአሰልጣኞች ምክር ለመስጠት ነው። ተለያዩቹን ተጫዋቾች ወደዚያ አመተን ቦታ እንዲኖራቸው ጥሩ ይሆን እንዲጫወቱ እና ደግሞ ሌላ ቦታ ተላላዩ ግንቦታ እንዳይሄዱ ነው። ወደ መጠጥ፣ ወደ አልኮል ወይም ደግሞ ወደ አሸሽ ወይም ወደ ቁማር፣ ወደ ስርቆት መቼም እንግዲህ ጥሩ መንገድ ቦታ ይዘው ኑራቸው እንዲያደራጁ ለሌሎች ለእህቷቸው ለወንድማቸው ምሳሌ እንዲሆኑ ብዬ ነው። ይሄ ነገር የጎሰጎሰኝ እኔም ሰራ ሐኪም ቤት ነው። ሐኪም ቤት ታክሏ ክፍሉ ይባላ ነኝ። የአእምሮ በሽታ ያላቸው ሰዎች ከዛ ነው እኔ ምክር በህክምና በምክር አገልግለው ከዛ ብዙ ወጣቶች እየገቡ ስለሆነ እና ስለዚህ በጣም ስለቆጨኝ በጣም ስለጎሰኩሰና ሀሳብ ስለገባኝ ይህን ነገር እዚህ ሳይገቡ ህጄ እንትን ቁብጻ አንድ ቁብጻ ሄጄ ገብቼ ይሄን ነገር ማቆም አለብኝ ብዬ ነው መጣሁ ወደዚህ። እኔ መጀመሪያ የመጣሁት ከአባይ ጓደኛዬ ጋር ገናኘን። አባይ በሱ ቀጥሎ ደግሞ ለማየት እግር ኳስ ለምን እዚህ ሀገር ብዙ ተጫዋች የለም ሀበሻ ወደ እግር ኳስ ለመግባት ቀላል አይደለም። ባጀት ያስፈልጋል። ወላጅ ችሎታ የለውም ልጁን ሊረዳ ብዙ ገንዘብ ነው የሚያስፈልግ። ስለዚያ ብዙ ሀበሻ ያለ እግር ኳስ አሁን እኛ የምንጠብቀው አሁን ሚናራ ስፖርት ፕሮግራም አለ። ፕሮግራሙ ያለፈው 3 ዓመት ነው የሚጀምር የነበረ እስከ አሁን አልጀመረም። ግና ያለፈውን 2 ሳምንት ተገናኝተን ነበር ፕሮግራሙ እንዲጀምር ለማድረግ እየሞከሩ ናቸው። አንተ ለምሳሌ በአትሌቲካ ብዙ አመት ነው በዚህ በማሰልጠን ሁኔታ አንተም ራስህ የመጀመሪያው ማራቶኒስት ሯጭ ነበር ካንተ ነህ በእስራኤል ሀገር። ለምን በዓለም አቀፍ ደረጃ እስካሁን ድረስ ለምን ጥሩ ደረጃ ያልያዝንበት ምክንያት ምንድን ነው? በሩጫ ማራቶን እሱም ምክንያቱ አሉ። ብዙ ልጆች አሉ ችሎታ ያላቸው ለሩጫ። ኢትዮጵያ ነው የተወለድነ። ኢትዮጵያ ታውቃለህ ማራቶን አንደኛ፣ ኬንያና ኢትዮጵያ ናቸው አንደኛ። አዎ። እና እዚህ ሀገርም አሉ ብዙዎች፣ አይደለም ለኢትዮጵያ እንጂ ከዚህ ሀገር ችሎታ ያላቸው ብዙዎች አሉ። ችግሩ ምን ነው መሰለ፣ እሱም በጀት ነው። መንግስት የሚረዳው እዚህ ደረጃ ያደረሰ በኋላ ነው። ደረጃ ያደረሰ በኋላ እርዳታ ያስፈልገውማ። ስፖንሰር አለ የሚረዳ አይታጣም። እርዳታ የሚያስፈልገው መጀመሪያ ሲጀምር ልጅ ነው። አይተህ ኩነቴውን ጎበዝ ከሆነ መርዳት ነበረ። ግና ይህን አያረጉም። ስን እዚህ ሀገር መንግስት ይህ በዚህ እርዳታ ጎሏል የለም። ለምን መንግስትን ብቻ እንወቅሳለን? የወላጆችስ ኃላፊነት የላቸውም እንዴ? ወላጆች ኃላፊነት አላቸው። ግና ችሎታ ብዙ የለም ለመርዳት። እግር ኳስ ሆነ ሩጫ ሆነ እርዳታ ያስፈልጋል። መልሶ ደግሞ ልጆች ትምህርት አለ፣ ስራ አለ። እዚህ ሀገር እንደ ኢትዮጵያ አይደለም፣ ሩጫ ብቻ አይደለም፣ ትምህርት አለ፣ ስራ አለ። እንደዚያ ስለሆነ ደረጃ ለመድረስ በጣም ይከብዳል። ደረጃ ለመድረስ የሚፈልገው መንግስት ከረዳ ወይ ስራው ትቶ ትምህርቱ ወይ ጨርሶ ትምህርት እየተማረ ሩጫ ብቻ ይችላል። ግን ስራ እየሰራ ትምህርት እየተማረ ሩጫ ይህን ሊሆን አይችልም። ይህ ነው።
እና ለወደፊቱ እንግዲህ አንተ የምታስበው ወጣቱ በስፖርት እንዲሰማራ ነው ወይስ እንደው ፈርቶ ባጀት አልተቀበልኩም ብሎ እንዲቀር ነው? አዎ እኔ ወልጊዜ ተስፋ ባለ ተስፋ ነኝ። ልጆች እንድርጅት ልናቋቁም ነው። አሁን እንግዲህ ሚናራ ስፖርት ከጀመረ ፕሮግራሙ በየሀገሩ ልንጀምር ነው። ልጆች ወላጆች ከረዱ ልጆች መጥተው ወደ እኛ ከመጡ እንረዳቸው እንችላለን። ፕሮግራሙ ይጀምራል ተስፋ ላይ። ስለዚህ በእግዚአብሔር አምላክ እንጂ አናቋርጥም እንጃ ልንቀጥል ነው። አመሰግናለሁ አቶ ረሃም። አመሰግናለሁ። በአሁኑ ሰዓት ኮሚቴ ነኝ። ይቻላልን እንደምታውቀው ከጓደኞቹ ጋር ያቋቋም ነው። እንግዲህ ወደ 18 ዓመት ምናምን እየሆነ ነው። 17 ዓመት ይቻላል በሊቀ መንበርነት መርቻለሁ። በአሁኑ ሰዓት ወንድማችን ሀይም ጫኔ ነው ሊቀ መንበር ሆኖ የሚመራው። ሀይም ጫኔ ከኛ ባለፈው 7 ዓመት እና 8 ዓመት ተጫዋች ነበር፣ የይቻላል ተጫዋች ነበር። ውድድርና ሄዶ ቀጺን ሆኖ ሁሉን ጨርሶ መጥቶ ዛሬ ወደ ቤቱ ተመልሶ ይህን ቡድን በበጎ አድራጊነት ይመራል። ከዛ በተረፈ ያው እነ ሚካኤል አየሊን፣ ሚካኤል ዝራ፣ ብዙ የተለያዩ ወንድሞች አሉ ከዚህ የሚተባበሩ እና እያንዳንዱ ስሙን ብጠራው ስለ አቶ አባይ የምጠይቀው ጥያቄ ባለፈው የዚህ የርሆቦትም ሸንጎ አባል ነበሩ። ይህም ቡድን የሚያቋቋሙት ሆነ መጀመሪያ ጠንሳሹ እና ዛሬ ይህም ቡድን ሲያዩታይ ምን አይነት ደረጃ ደርሷል? አለ 18 ዓመት በኋላ ይህ ቡድን ወደፊት ተራምዷል ወይስ ወደ ኋላ ሂዷል? ስንቱን ወጣቶች ሳፍርቷል? ይውል በመጀመሪያ ይህ ቡድን ወደፊት ሂዷል ብልህ ባለፈው ከሁለት ዓመት በፊት ይህ ሚግራሽ አልነበረንም። ሚግራሽ ዘላለም እየፈለግነ እየዞርነ በርሾን በተላቪቭ ስተ ኢየሩሳሌም የሚግራሽ እየተከራየነ የተጫወትንበት ጊዜ ነበረ። በአሁኑ ሰዓት ግን ያው እኔም በሟጻው ስነሳለሁኝ የትምህርት ዋናው ቲክ ማክጅ ቲክ ነበርኩኝ እና ይህን እድል ባለፈው ሁለት ዓመት እንዲወሰን አድርገን ተጠቅምበታለሁ። ዛሬ በአሁኑ ሰዓት ሚግራሽ አለን። እንደገና እዛ በኋላ ልጆችም አሉ እንታያቸዋለን። ልጆችም በዛ የተለያዩ ወደ 200 የሚሆኑ ተጫዋች አሉ እና የዛሬው ጨዋታ በጣም ቆንጆ ጨዋታ ብያምናለሁ። ወሳኝ ጨዋታ ነው። ጨዋታው ያው ከኢላት ጋር ነው እንደምታውቀው እና እንደሚያቸንፉ ደግሞ ባለሙሉ ተስፋ ነኝ። ከዚያ በፊት አቶ አባይ ይህም ቡድን ለማቋቋም ምን ያህል ወጪ አወጣችሁበታል? ምን ያህልስ ደክማችሁበታል? በሌላው ቦታ ይህ ቡድን አርያ ነበር ለኢትዮጵያኖች። ብዙዎች ኢትዮጵያኖች ይቻላንም የሚያውቁት የለም ወጣቶች እና በሌላው ቦታ እንዲቋቋም ምን ያህል ትግል ታግላችሁበታል? ይኸውልህ ይቻላል በአሁኑ ሰዓትም አርያ ነው። ይቻላል የማያውቅ የለም። የእኛ ኢትዮጵያኖች ሳይሆን ማንኛውም ፈረንጅ በሙሉ ያውቃል ስለ ይቻላል። እና ይህ ቡድን ያቋቋም ነው አብዛኛው ለእኛ ለኢትዮጵያኖች መድረክ ለመስጠት ነው። እና ከዚህ ወጥተው ተምረው ከዚህ ሰልጥነው ከሌላ ቡድኖች ጋር እንዲሄዱ እና ደግሞ አብዛኛው የእኛ ልጆች ደግሞ ይህን እድል አይቀበሉትም። ይህን እድል እንዲቀበሉ ደግሞ ያው ይህን አቋቋም ነው እና ብዙ ለፍተናል፣ ብዙ እንለፋለን። ገና በአሁኑ ሰዓት ይኸውልህ እኔ የማስተላልፈው መልእክት ቢኖረኝ ለእኛ ለኢትዮጵያውያኖች ስራላ ግን ለሚኖሩት ቤታር ተላቪቭ፣ ቤታር ኢየሩሳሌም ወይም መካቢ ተላቪቭ፣ አፖኤል ተላቪቭ የሚባሉ ክፍጮች አሉ። ለእኛ ለኢትዮጵያውያኖች ደግሞ ያው መመኪያችን ይቻላል ነው። ከይቻላል ከአንድ ጥላውን ሁነን ብንጓዝ ሁላችን ይቻላል። በማንኛውም ነገርም አንድ ችግር ሲመጣ በጨዋታ ላይም ችግራችን ለመናገር እንችላለን እና የእኛ ልጆች በጣም ቆንጆ ቆንጆ ተጫዋች አሉ። ምን የሚመሰክረው ያው በእግራችን ነው በጨዋታችን ነው እና ስለዚህ ለወደፊቱ ብዙ ውጤት ይመጣል ብዬ አምናለሁ። እንግዲህ በእግዚአብሔር እርዳታ ነው። ሌላው ጥያቄ የምጠይቀው ከዚህ ቡድን ከይቻላል ወጥተው ሌላ ዲቪዥን ውስጥ ከፍተኛ ዲቪዥን የገቡ ልጆች አሉ ወይ? አሉ። ገና በአሽዱድ ነበሩ፣ የተለያዩ ቦታዎች አሉ፣ በአሁኑ ሰዓትም አሉ ከዚያ እና እንግዲህ እኛ የምንጠብቀው በእግዚአብሔር እርዳታና በራሳቸው ኃይል ላይ ጥሩ ደረጃ እንዲደርሱና ከይቻላል ተመልሰው ደግሞ ይቻላል ይዘው እንዲጓዙ ነው የምንፈልገው እና ይቻላል ማለት ለእኔ ለበኩሌ ያው ምን ልበልህ ይቻላል ማለት እንዴት አድርጌ ልንገር፣ ውስጤም ሁሉም ማታም ስተኛም ስቀመጥም ስበላም ስጠጣም ይቻላል ነው ሁሌ ከጭንቅላት የማንቋቋመው ነገር የለም እና መቋቋም አለብን፣ እንቋቋማለን። መስሪያ ቤታችን ሞቄል ቅልጣ የተባለው መስሪያ ቤት ያው ከተቋቋመ ብዙ ጊዜ አሳልፏል እዚህ
እዚህ ብቻ ሳይሆን በየከተማዎች የሞከርክሊታዎች አሉ እና በተቻለን መጠን ይሄን ግሩፕ የስፖርት ግሩፕ ይቻላል የተባለውን በየአመቱ ባጀት እየጠየቅነ ባጀት እንዲያገኙ ከተቋቋመ አንስቶ እስካሁን ድረስ በየአመቱ ባጀት እናሰጣለን። እርግጥ ብዙ አይደለም፣ ነገር ግን ያው ከተለያዩ መስሪያ ቤቶች እየጮህነ አስፈላጊ መሆኑን ካስረዳነ በኋላ ያው ተገቢውን ባጀት በያቀማችን እያገኘንላቸው እስካሁን ድረስ እየረዳ ነው ያለን ለዚህ ግሩፕ። በሌላ በኩል ባለው በከንቲባው ወይም በአካባቢው በርሆቦት ክፍል ምን ያህል ይህን ቡድን ድጋፍ ይሰጡታለኝ? እንግዲህ ይህ ቡድን እዚህ ያው በየከተማው የተለያዩ የስፖርት ቡድኖች አሉ። አሁን ለምሳሌ ረሆቦት የወሰነ እንዲሁ ማርሞረቅ የሚባል አለ፣ መካቢ የሚባል አለ፣ ሻራ የሚባል አለ እና ይቻላል ደግሞ ያው የእኛ ኢትዮጵያውያኖች በይበልጥ የሚጫወቱበት ነው። ግን እዚህ ላይ መልሴን ከመቀጠሌ በፊት የእኛ ብቻ አይደሉም ይቻላል የሚጫወቱ አሉ፣ ፈረንጆችም ማለት ነው። እና ይህ ይቻላል ቡድን እንደ ሌላው ቡድንም የከተማው ከንቲባ የአመት የባጀት እርዳታ ለሌሎች ግሩፖች እንደሚሰጠው ለይቻላልም ያው ይገባቸዋል። በህጉ መሰረት ያው አሙታ እስከሆነ ድረስ የትሚሆት ይባላል በብራይስት እርዳታ ለስፖርት እርዳታ ይቀበላሉ። ብዙ አይደለም ግን እንደነሱ እንደ ሌሎችም ይቀበላል፣ ከየሪያውም ይቀበላል ማለት ነው። እንግዲህ በዛሬው ጨዋታ ምንድን ነው የምታስበው? ምን ሊሆን ትፈልጋለህ? ይኸውልህ እንግዲህ ይሄ ግሩፕ ባለፈው 6 ዓመት በፊት ከሊጋ ግሜል ወደ ሊጋ ቤት በትልቅ ስሜት በተሞላው ሁኔታ ተጫውተው ወደ ሊጋ ቤት አልፈዋል። ግን ከዛን ጊዜ ጀምሮ ብዙ ዓመት አለፈ፣ አልቀጠሉም፣ አልዘለቁትም እና ሁልጊዜ በየዓመቱ ብዙ ጦርነት አለ። እንግዲህ በስፖርት እንደምታውቀው አንተ ብዙ የባጀት ያስፈልጋል። ባጀት ስል ጥሩ ጥሩ ተጫዋቾችን ለማምጣት በገንዘብ ተገዝቶ ነው የሚመጣ ተጫዋች እና ለይቻላል በቂ ገንዘብ ስለሌላት ጥሩ ተጫዋች ከውጭ ገዝታ ማምጣት ችሎታ የላትም። በዛ ምክንያት ያው እስካሁን ድረስ ያው ቦታቸው እንደያዙ አልወረዱም፣ ግን ደግሞ አልዘለቁም ወደ ላይ እና የዛሬው ጨዋታ ለጥያቄህ ምንድን ነው፣ የዛሬው ጨዋታ ያው እንዳንወርድ ቦታችን ለመጠበቅ ነው። ምክንያቱም እንግዲህ ሊጋው እያበቃ ስለሆነ ለሚመጣው ዓመት ግን ያው እንግዲህ ምናልባት ደግሞ እድል አግኝተን ከፍ እንል ይሆናል። ዛሬ ከኢላት ጋር ነው የምንወዳደር እና ኢላትን ካጠቃነ እርግጠኛ ነኝ ቦታችን እንጠብቃለን የሚል ሀሳብ ነው ያለነ። እንግዲህ በእግዚአብሔር እርዳታ እናጠቃለን እያምናለሁ። ሌላውም ጠይቅህ ጥያቄ አባይ፣ ለምሳሌ የራሳችን ቡድን ስናቋቁም እንደ ይቻላል ያለን ምናልባት ከሌሎች ህብረተሰቦች ጋር አብረን እንዳንጫወት አብረን እንዳንሆን መሰናክል ሊሆን አይችልም ወይ? የእነሱ ቡድን ላላቸው ሂድ ወደዚያ ሌሏቸው አይችሉም እንዴ? ይኸውልህ እንደ አጋጣሚ አሁን ስታዩት ራስም አሁን ማየት ትችላለህ። እኛ ኢትዮጵያውያኖች በአሁኑ ሰዓት ይቻላል የኢትዮጵያ ብቻ አይደለም፣ ፈረንጁላ ነው ያለ፣ ማንኛውም ነው ያለ። ለምን ብዙ ተጫዋች ስላለን፣ ጥሩ ቡድን ስላለን፣ ጥሩ ማዶን ስላለን፣ ሌላው ነጩ ህብረተሰብ እየመጣ ከኛ ጋር በአሁኑ ሰዓት እኛ አዲስ ገቢ አይደለንም። እንደገና ከሌላ ቡድኖች ለምን የምንገባ አይደለም። የራሳችን ቡድን አለ መጥቶ ተቀላቅሎ የሚጫወትበት ነው። እኛ ለሁሉም ሁሉንም እናቅፋለን፣ ሁሉንም እንቀበላለን። እኛ ኢትዮጵያኖች ብቻ አንልም፣ ፈረንጁንም ማንኛውን እንቀበላለን ከዚህ እና ይህ የአብርሃም ቤት ነው። ሌላው ነገር መጠይቅህ በዚህ አጋጣሚ ይህ ቡድን ለምን ወደ ኢትዮጵያ ተሻግሮ እንደ አምባሳደር ሆኖ ከኢትዮጵያ ቡድኖች ጋር ለመጫወት እድል አልገጠመውም? የእኛን ህብረተሰብ ለማስተዋወቅ ከፍተኛ በር የሚከፍት ነበር ኢትዮጵያ ላይ። ለምሳሌ በሰሜን ኢትዮጵያ ያለው ነው እንጂ የእኛን ኮሚኒቲ የእኛን ህብረተሰብ የሚያውቁ በደቡብ ያሉ ብዙም አያውቁንም። ሞላው ኢትዮጵያ እንዲያውቀን ይህን ቡድን ለምን ወደ ኢትዮጵያ ወስዳችሁ ከኢትዮጵያ ቡድን ጋር እንዲጫወት ለምን አታደርጉትም? ሾው እንዲደረግ አይደረግም? ህብረተሰባችን የመተዋወቅም እድል ይሰጥ ነበር ብዬ አምናለሁ። ለምን ያልሆነም? ይኸውልህ ጥያቄ በጣም ቆንጆ ጥያቄ ነው። ይህን ነገር ባለፈው 5 ዓመትና ባለፈው 4 ዓመት ለማድረግ ሞክሬ ነበረ እና ይህን ለማድረግ የተለያዩ ድርጅቶች መተባበር አለባቸው። ግን ይህ ለእኔ ህልሜ ነው። አሁን እንደምትለው ይህን ህልም ደግሞ አሳካዋለሁኝ። በሚመጣው 2 ዓመትና በሚመጣው 2 ዓመት ተኩል
ይቻላል። ኢትዮጵያ ገብታ ከተለያዩ ቡድኖች ጋር ትጫወታለች። ይህን ያኔ መተጠይቀኛለ እናደርገዋለን። ይቻላል ነው ይቻላል። እንግዲህ አንተ ከይቻላል ሸሽተሃል ወይስ ይቻላል ውስጥ አሁንም አለህበት ማለት ነው? በአባል ያለው ስትል ቁንጮ የምትመራው አንተ ነው የነበርክ። እንዴት ነው ነገሩ? በአሁን አለሁ እኔ ከዚህ ነ ይቻላል ማለት ነገር ያለው እና ይቻላል በማን ነገር አልቀይረውም። ግን በአሁኑ ሰዓት ሊቀመንበር ሁሎ የሚሆኑ የሚመራው ሀይም ጫኔ ነው። በጣም ጎበዝ ልጅ ነው እና እኔ ደግሞ ትንሽ እረፍት ድንገት ደግሞ ሌላ መጥተው ደግሞ እነዚህ ልጆች ደግሞ ከሌላ ደረጃ ያደርሳቸዋል ብዬ አምናለሁ። እኔ እስካሁን ስተዚህ አምርቻለሁ። እንግዲህ ደግሞ ሀይም የተለያዩ ወንድሞች ደግሞ ከሌላ ደረጃ ያደርሷቸዋል ብዬ አምናለሁ። ግን እኔ አብሬያቸው እጅና ጓንት ነኝ። ያው ብኔ ይቻላልን ያቋቋምኩት አንደኛው እኔ ነኝ። ብኔ ይቻላል ስንጀምር ያው በሩጫ ነው። ከዛ ያው ከትልቅ ደረጃ ስንደርስ ያው እግር ኳስም አረግነ። ይኸው እንግዲህ ግማሽ 45 ደቂቃ ያህል ጨዋታዎች አይተናል። በዚህ ጨዋታዎች ላይ የተመለከትካቸው ምንድን ናቸው? ምን መሻሻል አለባቸው? 0-0 ነው እስካሁን ድረስ ውጤቱ፣ ባዶ ለባዶ። ምን ማሻሻል አለብን? እና ደግሞ ይሄ ተከላካዮቹ አንደኛው ዋና ተከላካዩ እንትን ነው ቁስለኛ ሆኖ ስለሌለ አሁን ትንሽ ደከም ብለዋል። እና ደግሞ ያው ካሉጽ ማለትም እነሱ ደግሞ ትንሽ ያንሳል። አሁን ብዙ ተጫዋቾች አሉ። እሱ አሁን ቢቀይር አጥቂው አሁን እሱ እነሱን ቢያስገባቸው እንደሚያቸንፉ እርግጠኛ ነኝ። እና ከዚያ የተቀመጡ ወንበር ላይ የተቀመጡ ጥሩ ጥሩ ተጫዋቾች አሉ ማለት ነው አንተ በአንድ በኩል? አዎ አሉ አሉ። ግን እንጃ አሰልጣኙ ምን እንደሆነ አላስገባቸውም። አሁን ቢያስገባቸው እንግዲህ በሁለተኛው ተጫዋች ከርፈት በኋላ ታስገባቸው እንደሚያቸንፉ ጎል እንደሚያስቆጥሩ እርግጠኛ ነኝ። ለአንተ ርሆበት ነዋሪ እንደሆንክ ድረስ ብኔ ይቻላል ለአንተ ምንድን ነው? ምን ስሜት ይሰጣል? ብኔ ይቻላል ለእኔ ሁሉ ነገር ነው። ያውን ሯጭ ነበርኩኝ። በቃ በዚህ የተነሳ ያው ልጅ አድርሼ እሱም እንትን ይላል ይሰለጥናል። እግር ኳስ ነው የሚሰለጥን። ያው እንግዲህ ወደዚህም እንደማስመጣው እርግጠኛ ነኝ። አዎ ይቻላል። ቡድን ለወጣቶች ምን ምክር ምሰጠዋል? አንተ ለምሳሌ ብዙ ጊዜ በስፖርት ያሳለፍክ ሰው ነህ እና ለወጣቶች ምን ጥቅም ይሰጣል ታስባለህ? የስፖርት ተራድኦ ምን ጥቅም ብዬ በማስተላልፈው ቢኖር ይሄ ጥሩ ጥያቄ ነው። በዚህ እስራኤል ሀገር በምትኖሩ ተጫዋቾች በሙሉ እንትን ሯጭ እንትን እግር ኳስ ከጀመራችሁ ስፖርት ከጀመራችሁ ሌላ ነገር አትሰቡ። ወደ ቀኝ፣ ወደ ግራ፣ ወደ ኋላ ሳቱ ቀጥታ ከሄዳችሁ ውጤት እንደምታወጡ ነው። እና ደግሞ ትዕግስት ያስፈልጋል። ብዙ ትዕግስት የለንም። አሰልጠኙ አወጣኝ ብለን በቃ እንትን ማለት አልነበረም። መኮረፍ የለብንም። ከጊዜ ጊዜ አንተ ትሆናለህ። ምሳሌ እንውሰድ። እንትና የመካቢ ቴል አቪቭ ተጫዋች ሽነሬኒ፣ እሱ ማንም አላየውም ጥሩ ተጫዋች ብሎ አላሰብም። ግን አሁን ግን እሱ አንደኛ ነው ከእኛ ኢትዮጵያዎች ማለትም ግማሹ በእስራኤልን ወክለን በንፍከረት መጫወት ነበረብን። እስካሁን ድረስ እንግዲህ እኛ 40 ዓመት ነው ያለን፣ ግን እስካሁን ድረስ አለመሆኑ ትንሽ ይቆጨኛል በእውነቱ። ሌላውም ጠይቃቢ ወጣቱ ለምሳሌ በአልኮል ባልተግባቡ መንገዶች ተጠምዷል ይባላል። በሐሽሽም የተነሱ ወደዚህ ስፖርት ቦታዎች ቢያዘወትር ምናልባት ወጣቱን ሊመልሰው ይችላል ወይ? ከመጥፎ ጎዳና ከመሄድ ይልቅ ወደ ስፖርት ቢያዘወትሩ ጥሩ መስሎ አይታይም ወይ? እዚህ ትክክል እውነት ነው። ይሄ ጥያቄ ጥሩ ነው። ከአልኮል ከመጠጥ ይልቅ ወደ ስፖርቱ ቢመጣ በስፖርትም ሆነ በትምህርትም ሆነ በትሉ ደረጃ የእነሱን ሳይሆን ሌሎችን ደግሞ አነስቶች ልጆች ወደ ላይ እንደሚያወጧቸው ነው። ይህን ነገር ይተዉት እና ደግሞ እንትን ኸቱን አለ ሰርግ አለ እንደዚህ አረብ ጨዋታ እንዳለ አሙስ ሂደው እንትን ይላሉ ይጠጣሉ ምናምን። ይሄን ይተዉት። ስፖርት ካለ ሁልጊዜ ወደዛ ያተኩሩ። ውጤት እንደሚገኝ እርግጠኛ ነኝ። አንድ ሰው ይሄን አለኝ ብሎ ካሰበ እንዳልኩት ቅድም ወደ ግራ ወደ ቀኝ ሳል ቀጥታ ከሄደ እርግጠኛ ነኝ ውጤት ያገኛል። እና በዚህ ይሄን ሰምተው ለስፖርተኞቹ
ቢተላለፍ በዚህ ሀገር ለሚኖሩ እንትኖች ሯጮች በሙሉ ስፖርቶች በሙሉ ተጫዋቾች አኒ እርግጠኛ ነኝ። በመጀመርታ ስፖርት ንጣና አድላዩ ንሐና የሐዋትና ለማንት ይቻላል ዝባሉ ቡድን ናታቶም ከነዛ ሞራል ከነወም ይናመጽና ናብዘይ አሞዳታ ጽቦቅ ውጤት ከምዘሎ በዓል ተስፋዬ ያቀነና ህብረተሰቡ ስፖርት ሲሉት ምንድን ነው የሚያስበው? በአጠቃላይ እኛ በእርግጥ የመጣነው ዛሬ ለይቻላል ቡድን ሞራል እና ድጋፍ ለመስጠት ነው። የይቻላል ቡድን ብዙ ውጤት ብዙ ትልቅ ቦታ ደረጃ የደረሱ ናቸው እና ዛሬ ለነሱ ሞራል ለመስጠት የመጣ ነው። እንግዲህ በእግዚአብሔር ዳታ ልጆቻችን ወንድሞቻችንም እነሱን ያዩ አራያ ሆነው ለዚህ በስፖርት ምክንያትና በተለያዩ ደና ደና ቦታዎች በሚባሉት ውስጥ የገቡ ውጤት ያሳያሉ ሚል ሐሳብ አለን። እኛም ያን ለመደገፍ ነው የመጣው ተዚህ ድረስ። አቴ ማሪጽ ምሽል ብነ ይቻላል יש הרבה ילדים משתתפים בקבוצה הזו? כן. אנחנו 18 שחקנים. כן? כן. ሁለተኛው አጋማሽ ጨዋታ የተጀመረ ነው። 45 ደቂቃዎች አሏቸው። በዚህ 45 ደቂቃ ውስጥ ጥሩ ውጤት ማምጣት ይገባቸዋል። እንግዲህ ምን ይቻላል እንደምታውተይ እስከ ደጋፊዎቻቸው እዚህ ይገኛሉ። የኤላት ቡድን ብነ ኤላት በአውሮፕላን በመምጣት ዚር ሆቮት ላይ ደርሷል። እንግዲህ እዚህ ጨዋታ ውጤቱ በጣም ለሁለቱ ቡድኖች አሳሳቢ ነው። ብነ ይቻላል ዛሬ ከተጠቃች ከሁለተኛው ቤት ከምባለው ዲቪዥን ተወርዳለች ማለት ነው። አለበለዚያ ግን ካጠቃች ቀራለች እዚው ዲቪዥን ላይ ማለት ነው። እና በአጠቃላይ ጨዋታቸው በጣም ጥሩ ጨዋታ ላይ ነው የሚገኙት። አብዛኛውን ተመልካቾችም የሚመለከታሉ በጥሩ ሁኔታ ነው የሚገኘው። እንግዲህ ያለውን ጨዋታ እንከታተል። ምናልባት በአሁን ባለው 45 ደቂቃ ውስጥ ጎሎች ይመጣሉ ብለን እንጠባበቃለን። ግን መፈጠር ኖርበታል ማለት ነው። ብነ ይቻላል እድል ነበራት ግን እድል አልተጠቀመችበትም። በአጠቃላይ እንግዲህ ሁላችንም የምንመለከተው ነው የሚሆነው። ما يصير نور الفاو وكمان كيخه بتغلى لك شنو
Allez, Lyon, Lyon! Le fait de main! 6 secondes,
נהל המקצועי של בני אילת, והיה לנו משחק מאוד קשה, משחק צמוד, קרב מאוד חשוב בשבילנו, זה היה בשבילנו קרב על 6 נקודות. באנו באמת לעשות את המקסימום היום, ואנחנו בתקופה טובה, נראינו מצוין. אני שמח שניצחנו את המשחק הזה, ניצחון מאוד חשוב להמשך הדרך. אני מאחל בהצלחה לצ'לל, קבוצה טובה, נלחמת, אבל אנחנו צריכים את הנקודות. האם שווה להגיע לאילת לשחק פה ולהשיג את הנקודות? מאוד, מאוד, שווה הכל שקל. האם אתם עולים או יורדים? מה הנקודות שלהם אומר? אנחנו היינו באותו נקודות עם הקבוצה, עם צ'לל היום, וניצחנו וקפצנו מעליהם 3 נקודות, עלינו 2 מקומות בטבלה למקום ה-11, ניצחון מאוד מאוד חשוב להמשך הדרך. זה יהיה צמוד עד הסוף, לא נגמר כלום, יש עוד 7 משחקים והכל יכול להיות. איזה בודן אתקלאי מריו אנטנה. אהם בזהרי הולט ידרג סבבצ'ו מתקת, ועם 0-0 נתלהגיעצ'ו. מן הדרס לבודן? እኛ ዛሬ 1-0 ነው ተጠቃነ ጨዋታው ቀላል አልነበረም ኤላት ሀኛ ጋር ነው ያሉ ከባድ ጨዋታ ነው የነበረ ግን ኳስ አልገባለ እንትኑ ጎል ውስጥ መግባት አልቻለም አልቻለም እንግዲህ የቡድናችሁ ኔታ ብን ይቻላል ለመጫወት የት ላይ ነው የምትመደበው እኛ ሆነ ችግሩ በጣም እንደው ሁሉ እንደዚህ ነው የሚል ገንዘቡ ነው ጥሩ አጫዎች መምጣት ሳካንን ጥሩ ምናመጣ ተፈልግነ ገንዘብ ነው ስፖንሰር ነው ፈልግ የሚያግዘነ ስፖንሰር ታገኘነ ወደ ላይ እንሰቀላለን ይሄ ነው በጣም ችግሩ እንደው የኛ ቁጽ የዚህን የገንዘብ ምንጭ ከየት ነው የምታገኙ ይሄን ቡድን ለመያዝ ብዙ ገንዘብ ብዙ ወጪ ጠይቃል ገንዘቡን ማንንም ይረዳችሁ ዛሬ አሁን ስፖንሰር የለንም ኤሪያው ይሰጡና ለትንሽ ቶቶ ደሞ ተነሳቱናል ግን ሌላ አይነት አንድ ሰው እንትን ገንዘብ ያለው ያለም የሚያገዘና እየፈለግነ ነው ቀላል ነገር አይደለም ግን በመጣመት ብናገኘው በጣም ደስ ይለናል ለምሳሌ ብኔላስ ጠይቅቱ የተባለው የኔ ቡድን ነው አለ ራሱ እንትም ያነቀንቀው ነው ለብኔ ይቻላል ገንዘብ ያለው ሰው ገንዘብ ያለው ሚረዳ እንደሌሎች ቡድን የሚገዛ ይሄን ቡድን አልተገኘ ማለት ነው አዎ አላገኘነም ቢገኝ እናንተ ደስ ላችሁ ነበር ጥረት ታደርጋላችሁ አዎ አሁን ያያችሁት ልጆችም ሁላ እዚህ አሁን ሀኛ ነው ያሉ አሁን ጥሎ ብዙ ልጆች እንደ መምጣት ተፈልግና እቃውን መግዛት አሰልጠና ለማምጣት ገንዘብ ነው ይሁላ አሁን ስለዚህ ብዙ ገንዘብ ስለሌለ በጣም ይቸግረና ላይ በሚመጣመት እንደው ብናገኝ እንደው አሁን እነዚህ ልጆች ሁላ ያያችሁት ሁላ ጨምረን አከን እናመጣለን ለምን እነዚህ ልጆች እኛ ታሊያዝናቸው ያው እዚህ መጣጥ ምናምን ወይ ፍሳይ ምናምን ምደርሶዛ እኛ አንፈልግም ግና ሰው መጥቶ የሚያቅፈን ነው የምፈልግ እነሱ እንድናግዛቸው ሌላም ጠይቀው በዚያ አካባቢ የምገኘው ቡድን ነው ብን ይቻላል እዚያ አካባቢ የምንገኘው ቅራት ሞሻ አካባቢ ነው የምንገኘው አካባቢ ነው ለምን አካባቢው ሰው ብዙ ኢትዮጵያውያን አሉ ዛሬ አልወጡም ብዙዎች ደጋፊዎች ነጮች ነበሩ እንዲያውም ከኢትዮጵያውያን ይልቅ ለምን ይነገል ይፈጠር ቻለ አይ ጥሩጭ ጥያቄ ነው ጠየቅ መፈልግ ነው ቀላል አይደለም የሆነት የምናገር አበሻውን የሚያገዘነ ብናገኝ መቼም በጣም ጥሩ ነበር ግና ብዙ አበሻ ገንዘብ ያለው የለም ግን ባንድ ላይ አስበን ፈልገን ጥሩ አርገን ማገኝን ይችላልን ባንድ ላይ ነው ግና እንደስማችን አመሰግናለሁ በጣም አመሰግናለሁ ዛሬ የመጣችሁ ጨዋታውን ጸልማችሁ ሰው ጠይቃችሁ በጣም እናመሰግናለን አሁን ገና 7 ጨዋታ ነው ያለነ ቀላል አይደለም ተስፋል ቆረጣችሁ ገና ተስፋል ቆረጥነም
አጫዋቾች መጫዋቾች ሁላ ሁላው ሁላችሁ አሁን ምን ይቻላል እንግዲህ በሰንጠረዥ መተቀመጠው 14 ቁጥር ነው እዛ 13 ነው አሁን 14 ነን 14 ናችሁ ወረዳችሁ አርከን ወረዳችሁ ግን ተስፋል አሁን ገና ግን እስከ መጨረሻ ነው የላት ምን አድርግ ምክሰይ እንዳለው ሰባት ጨዋታ አለ ሰባቱ ጨዋታው ጨዋታ አንዳንዱ ትግል ማለት ነው ዳቪድ እንዴት ነበር እንጨዋታ ያየው ዛሬ እንግዲህ ያው 0-0 ተለያይታችኋል ቢሆንም ግን ኤላት እንትን ስላላተይ ካሁን በፊት የነበራተይ ፖይንት ስላላተይ ኤላት ወደ ላይ ስዘልቅ እናንተ ወደ ታይ ዝቅ ብላችኋል እነሱ 13ኛ እናንተ 14ኛ መሆናችሁ ነው ማለት ነው እና እንዳንተ ለዚህ ቡድን አማካሪ እስከሆንክ ድረስ በዚህ ጨዋታ የተገረዘብከው ምን ተጓደለ ብለሃል አንደኛ ደረጃ እኔ ውጤቱ ላይም ማየው ልጆች ወይም እነዚህ ተጫዋቾች ቦታ ማያዛቸው ነው ይሄ ነው ምለው ሁለተኛ ደግሞ እኔ ሁለት መጣውተኝ አሁን ቅርብ ጊዜ ነው ከወር በታች ነው እዚህ ቡዴ የመጣውተኝ እኔ ምክራ ሰጨለበኩተኝ አፖል ውድ ለበረ አሁን ከዚህ ይቻላል ስለለመኑኝ እዚህ ተባበረነ ስላሉኝ እና ሁለተኛ ደግሞ ሶስተኛ ደግሞ ያው በስራ ደረጃ ብዙ ወጣቶች ሴቶች ወንዶች ግንቦታ ስላዩዋቸው ስለዛ ያው ይሄ ነገር አሳሳቢ ስለሆነ ስላጓጓይ ያየው ክፉ ነገር ያየው ዝማት አልችልም ምክንያቱም አንድ ነገር ክፉ ነገር ያየ ዝም ካልክ በቃ ይሄ ነገር እንደተሰማህና ጥሩ እንደሆነ ነው የምታስበውና ስለዚህ ይሄ ነገር ያው አተኩሬ ህግዜ ቀነስ ማረግ ግግዜ ቀንሽ ለወጣቱ ክፍል ለመተባበር የመጣውና እና ስለውጤት ሁኔታ ያው ግብዙ ጫዋች ወደ ፍጥ ስላሉ ይሄን ነገር እንደምናሻሽልና እንደምናርም ባለም ተስፋ ነኝ አንተ ዋናው እርዳታ ምታደርገው በልጆችና በተጫዋቾች ላይ ምክር ለነ ምታዘነብለው አይደለም እና ዘነባሌ ለምሳሌ ብዙ ወጣቶች እንደሚባለው ከሆነ ወይም ያፈ ጉባኤም ሊሆን ይችላል በአልኮል በተለያዩ እጾች የተጠመዱ አሉ ይባላል በተለያዩ ቦታዎች እና አንተ በስፖርት በኩል በዚህ በመታማክረው በኩል ምን አይነት እርዳታ ነው መታማክራቸው አንደኛ ደረጃ እኔ በነካ ተሳሰብና በነካ ገነዛዘብ ስፖርት ማለት ብዙ ጠቃሚ ነገር አለው አንደኛ ለጤና ሁለተኛ ወይም ምዝገረት ቦታ ይሰጣናል ህትላይ አንድ ሰው ለምሳሌ ህትላዩ ግንቦታሽ የሚውለው ስለሚደብረው ነው ብቻይነስ ስለማሰማው ነው እና ስፖርት ህትላዩ ነገሮች ያርማናይ ወይም ደግሞ ያግዳን በየማስበው ከአልኮል የመሰለ አልኮል ይታረማሉ ከስፖርት ከሆኑ ሳሚም ይታረማሉ ስፖርት ከሆኑ ከስርቆት ይታረማሉ በስፖርት ከሆኑ አትላዩ ነገሮች አትላዩ ነገሮች ግምግም ነገሮች ከዛ ንታረማለን በስፖርት ለተሆነ እና ስፖርት ዋናው ጥቅጥቀሜ ነው አንደኛ ሰውና ሰውን ያገናኘዋነይ ያ ሰው ብቻኝ ታይሰማው ጤናው ይጥብቃነይ እና ይሄን ነገር ዋናኛው የጎሰጎሰ ያው በስራ ደረጃ አልጠቀስኩትም እንጂ እኔ መሰራ የስራ ድርሻ ሶሳር ወልቅ መሰራ ወበደ ሶሲያሊ ማህበራዊ ጉዳይ ሰምሰራ መስራበትም ያው ሐኪም ቤት የሃይምሮ በሽታ ያሉትን ሰዎች እነሱን ምክር መስጠት ነው ሐኪም ቤት ከዛ ሁለተኛ ደግሞ አንዳንዶች ለምሳሌ እናት አንድ ሰው ለምሳሌ ራስን በራሱ የማይችል ከሆነ ማይመራ ከሆነ ያው እናት አባቱ ቤት አይቀመጥም ከሰርቤ ተወጥተው ሐኪም ቤት ተወጥተው የሚቀመጡም ነው ሆስቴል ይባላል ከዛ ደግሞ ምክር ሰጭ ነው ደግሞ ከዛ ደግሞ እና ስለዚህ ያጎሰ ወንና ወነቱን ውስጤን የገፋፋው እነዚህ እህቶች ወንዶች አንድ ሰው ሲቸግረው ሐሳብ ትካዜ ጭንቀት ሲገባ ያው ለጊዜው ይከላከላን ይያሉ ወደ አልኮል ይዳሉ ወደ ሳም ይዳሉ እና ግን ስፖርት ካለግና ወደ ስፖርት ይዳሉ እና ስፖርት በአልኮል ፈንታ በሳሚ ፈንታ በተለያዩ ግሞሽ ነገር ፈንታ በመዋል ፈንታ ስፖርት ይገባሉ ስፖርቱ ወናው ተቃሚ ነው ብዬ ነው አስበው እና ሁሉም ሲወጡ ወንዱም ትልቁም ትንሹምና ህብረተሰብ በሄን ነገር አተኩራችሁ ብታስቡና ብታዩ ለኛ መፍትሄኛ ነው ያለ ችግሩን ያያየነ ዝማርት ይልብነን ለዚህ ነገር ለችግሩ መፍትሄና ዘይዴ ሁላችን ባላይ በመሆን ይሄን ነገር መከላከልና እንዲወቀ ማርጋለብነን
በጸጋ ፈንታሁን እንዲሁም ደውን በረጅቦ ሁኜ ለወገኖቻችን ለኢትዮጵያዎች በሙሉ መጥተው አይዟችሁ እንዲሉ ሞራል እንዲሰጡ ሆ እያሉ እንዲቀርቡ እየፈልጌ ነበር፣ ግን እንዳየሁ ነው አልመጡም። ጨዋታውም ደግሞ እንዳየሁ ነው ቅር ብሎኛል። እንግዲህ በሬዲዮ እንዳልኩትና በቴሌቪዥን እንዳልኩትም የዛሬ ጨዋታ በጣም አስፈላጊ ነበር። አይተሃል፣ ተሸንፈናል 1-0። የሽላኑ ኦድ ሰባት ዙር አለን። እንደገና እንግዲህ ሰባት ዙሩ ምናልባት ካገኘን እንቅዶት ካለንበት እንቆያለን ማለት ነው። ካላ ግን እንግዲህ እኔ እንጃ ቅር ይለያል። ምክንያቱም ሰባት ጨዋታ ገና አላችሁ ጊዜ ለሰባት ጨዋታ። በሰባቱ ጨዋታ ውስጥ እንግዲህ ካጠቃችሁ አሁ እነዚህም እንግዲህ ሰባት ጎል ማስገባት ይኖርባቸዋል ማለት ነው። ከአንድ ፖይንት ለመን እዚያም ዚ የበለጠ ሀያ አንድ ንቁዶት ማግኘቱ በጣም ከባድ ሶስት ከቤ አሁን የቀረውን ሰባቱን ጨዋታ በሙሉ እናሸንፋለን የሚለው እኔ እንግዲህ አምላክ ካገዘ ምናልባት ግን እንጃ። ያሉን ተጫዋቾች በጣም ትልቆች ናቸው ታውቃለህ። እነ አሽዶድ የሮሃም ሀላይ የሆኑ ናቸው ያሉ። አየህ አሁን ከእነሱ ጋር መጫወቱ በጣም ከባድ ነው። በጣም ጥሩ ጥሩ ተጫዋቾች ናቸው፣ የድሮ ተጫዋቾች ነው። ለምሳሌ ባሩህ ደጉ የሚጫወት ዛሬ በአሽዶድ ነው። በእኛ ሊጋ ነው የሚጫወት ባሩህ ደጉ ኬን፣ በእኛ ሊጋ ነው የሚጫወት። የነ ባሩህ ደጉ ቅቡጻ በጣም ጠንካራ ነው። ይገርምሃል፣ እኔ ሳስ መጀመሪያ እነ ባሩህ ደጉ ነው ሊጋ አሊፍ የሚባለው ይደርሳሉ ብዬ ነበር። አሁን ግን ያላቸው ጦርነት አራት ነው አምስት ክፉጻዎች በጣም ጦርነት አላቸው። አሁን እነሱ አንዱ ሁለቶች መሰሉኝ ከኛ ጋር ይጫወታሉ። ሌሎች እንኳን የአንድ ጨዋታ አለኝ በሚመጣው ሳምንት ሞድኢን ሞድኢኝ በእኛ አቅም ላይ ናቸው ያሉ። ከዛ በኋላ ደግሞ ሉድ መሰሉኝ ያሉ ሉድ ከኛ በታች ነው የነበሩ ዛሬ ተጫውተው እግባ ዘይቤ ጋር አንዳንድ ነው 0-0 ነው የወጡ። አሁን ንቁዳቸው ፖይንታቸው የእኛና የነሱ እኩል ነው፣ አንድ ነው። አሁን እንግዲህ የሚመጣው ጨዋታ የዛሬ ሳምንቱ ጨዋታ አይደል ማለት ነው፣ እንትን ነው እንደምንጫወት ሞድኢን። አሁን እዛ ሄደን ይሄ ሞድኢኑ ጨዋታ እርግጥ አይተሃል፣ ተጫዋቾች በጣም ነው የሚጫወቱ፣ በጣም ነው የሚጫወቱ፣ ይታገላሉ። ግን የአምላክ ፈንታ ሆኖ ስለማይገቡ ስለማይገባ ለነ ኳሶ እንግዲህ ምን ታደርጋለህ። ለዚያ እኮ ነው ጨዋታ የተባለው፣ ጨዋታ እንደዚህ መሆን አለበት። ሌላው ጥያቄ የምጠይቅህ ለምሳሌ ቡድን ከተቋቋመ ብዙ አመታቶች አልፈዋል። 17 እና 16 አሁን እንደዚያ እየሆናቸው ነው። በኤላት ሳይ አሁን ቅድም ካነጋገርኩት ባለቤቱን ኔ ብሎ የተናገራለ ቱቲ የሚባል ለዚህ ቡድን አሙጣ ሁናችሁ ለመቀጠል ነው ወይስ ገዥ ብታገኙ የበለጠ ቡድን ሊያሻሽላችሁ አይችልም? በገንዘብ በኢኮኖሚና ሌሎችም ተጫዋች በመግዛት ይገርምሃል። አታክልት አሙታ የሚባለው አለን። አሙታ አሙታውን የሚያካሂደው ገንዘብ ነው። ገንዘብ ደግሞ አሁን ብዙዎቹ ትናንትናም ቢሆን በሬዲዮ ተናግሬ ያለው ባለፈውም ደግሞ ለጋሽ ፋሲል ደግሞ በቴሌቪዥን ተናግሬ ያለው እስካሁን ድረስ ለጊዜው የሚያግዙ እነ ኮካኮላ ና ኢሪያት ርሆቦት ናቸው። ደግሞ ባለፈውም እንዳልኳችሁ ደግሞ እኔም በአቅም የዚያ መዛም እያልኩ ለምሳሌ ለብሶ የተጫወቱበት ጨዋታ ልብስ በሙሉ ከሰዎች እንዴት ነው ገዘ ምናምን እያልኩ ያመጣሁት ነው። እና ገንዘብ እኛ ያስፈልገናል። ገንዘብ በቂ ገንዘብ ስለሌለ ጠንካራ ተጫዋቾች እንደነ ባህሩ ደጉ ያሉት ለመምጣት አንችልም። እነ ባህሩ ደጉ አሁን ባህሩ ደጉ መታ ጨዋ ትትለው ለእኛ ለወገናችን ለኢትዮጵያዎች ብሎ ቢልህ ሜኒ ነው የሚልህ ኬሴፍ። ገንዘብ ከሌለ እዚህ የልጆች አባት ነው ትልቅ ሰው ነው። እና ገንዘብ ይስፈልጋል። እና እዚህኛ ችግራችን ምን መሰለህ፣ ጥሩ ጥሩ ተጫዋቾች እንዳናመጣ የገንዘብ ጉዳይ ነው ወሳኙ። ያየሃቸው ተጫዋቾች ህፃኖች ናቸው፣ ገና ወጣቶች ናቸው፣ በጣም ጉልበት የላቸውም፣ ቀጭኖች ናቸው። እንዳየሃቸው እንግዲህ የኛ ያለንበት ደረጃ ዛሬ አልሞት ባይ ተጋዳይ ነው። ገባ። ሌላው የምጠይቅ ጥያቄ ለምሳሌ በዚህ ህብረተሰቡን በኩል በማንቀሳቀስ ይህ ቡድን ምን አይነት ለዚህ አካባቢና ለሌሎች ምን አርአያነት ይሰጣል ታምናለህ? ቡድኑ እኔ አታክልት ይገርማል። ይህ ቡድን ስሙ ይበቃያል። ስሙ የሚበቃ የምለው ይቻላል የሚባለው ነገር ቀላል ስም አይደለም። ይቻላል ማለት በዕብራይስጡ ሲፈታ አኮል ይፍሻሪ ነው። አሁን ይቻላል ሲባል አኮል ይፍሻሪ ከሆነ አሁን እኛ ሁላችን ይቻላል የሚለውን ቃላት ይዘን ሳናለቅስ ወሰዱብን፣ በሉብን፣ እንዲህ አረጉብን ማለት ትተን በሁሉም ነገር ለምሳሌ ልንገርህ፣ ትናንትና ትናንት ወዲያ በቴሌቪዥንና በሬዲዮ ተነግሬያለሁ።
መጥተው የአካባቢው ሰዎች መጥተው ሞራል እንዲሰጡ ጠይቄ ነበር። ያየው ነው ስንት ሰዎች መጥተዋል? 10 ሰዎች 10ም አይሞሉም። ፈረንጆችም ነበሩ። አዎ፣ ግን እኛው ራስ በራሳችን ካልተዛዘን አይዞ ካልተባባልን እኔ እንጃ የት እንደምንደርስ። ዛሬ ለምሳሌ ደግሞ አንድ ነገር ትዝ አለኝ። አሁን ይኸውልህ እዚህ ሀገር ስንመጣ ታስታውሳለህ፣ እዚህ ሀገር ስትመጣ ታስታውሳለህ፣ በ84 ነው የመጣን፣ በሁለተኛ ወር ነው የደረስነው እዚህ 84። አሁን 19 የውም ወለዴት የማደርገው ዛሬ በዚህ ወር ውስጥ ነው። ይገርምሃል፣ ከ35 ዓመት ደርሰናል አይደለም። ይሄ እኔ የወታ የውም ወለዴት ነው። ግን አሁን ዛሬ እኛ ኢትዮጵያዎችን ሳየው እየገባን እያንዳንዱ ቤት ወጥ ማማሰል ነገር መስራት እንደዚህ አለ እንደዚህ አለሽ። ይህን ሁሉ ትተን አንድ ሁነን ወደፊት ብንመራ እናሸንፍ ነበር። ግን አንድነት የለንም። አንድነት ቢኖረን ኑሮ የት እንደርስ ነበር? አሁን ዛሬ ተላቪቭ ሂድ እስኪ ተላመርካስ ድሮም ታውቀዋለህ። አውቶቡስ ተማሪ ሳለን በጸባ ሳለን ታውቀዋለህ። ማን ነው ይዞት ያል? ኤርትራዎች እና ሱዳኖች ነው ይዞት ያል። ባይገርምህ ትናንትና ነው የመጡ እነሱ ሱፐር ማርኬት ከፍተዋል። እኛ የት ደረስን አሁን? የት ነው ያለ? ምንድን ነው ያለ መሰለህ? ወይኔ ወያ ኑ ይህኮሬም ሎ ይርጋቦ ጓለ ሎ ይርጋ ዱባለ መጥቶ ሲዘፍን ምን አለ መሰለህ? የዛኔ ጋሽ ጥላሁን ጋሽ ጌታሁን ጥላሁን ነፍሱን ይማረው ነበር። አይ መቼም ያው ኢትዮጵያዎች ነታችሁን አልቀይራችሁም፣ ያው ናችሁ፣ አትረቡም፣ ልብስ ብቻ ቀይራችኋን ብሎ ሂደዋል። እሱ ነብሱ ይማረው። እኔ የምኖረው ዛሬ እዚህ ሀገር የምኖረው በሀገራችን የነበሩ ተረቶችን እያስኩ በዛ ነው የምኖር። ታውቃለህ፣ አብረን ያደግን ሀገራችን ኢትዮጵያ አምቦቨር ማለት ሁለተኛዋ ኢየሩሻላይም ናት አይደል? ሁለተኛዋ ኢየሩሻላይም ናት። በኳስ ጨዋታ ደግሞ ታያለህ፣ ታውቃለህ፣ እንዴት ለስነ ጠዳ ማጫ አዘዞ ማክሰኝት እየሄድን ሆያልን እናሸንፋለን እያል ስንመጣ ነበር። እዚህ ግን የለም የለም። አሁን እዚህ ቁጭ ብለን ዝም ብለን ስንጫወት መዋል መጥተው እዚህ አይዟችሁ ተዋጉ እንደዚህ ቢሉና ለተጫዋቾቹ ሞራል ይሰጣችኋል፣ ደስ ይላችኋል፣ ይደግፏችኋል። እና ተጫዋቹ የደከመው ይጠነክራል። አየ አይም አታሙ ክዛብ በተወጻውት አይሉ ከን በዳ ሙክዛብም ተወጻ ሎኮል ካርቶ ባላኑ ንኮሸፍ ሽ ለዋ መጻፍ ሻ ንኩኒም ጻይም ቦ ንኩኑ ንኻብ ንጻፍታ ሚስራ ከዘ ዘኩጻ ሺ ፓኾት ዮተር האזור שלנו בטבלה, והיינו צריכים לנצח בעוד במיוחד בבית שלנו. זה פספוס של 3 נקודות, חבל. איך אתם מתפקדים כקבוצה, למשל, הסעות וכל התלבושת וכל... איך אתם משיגים את הדברים האלו? יאמר לזכות ההנהלה שלנו שעושים מעל ומעבר ונותנים לנו את כל התנאים, בין אם זה ביגוד, בין אם זה הסעות, כמו שדיברת על זה. באמת מגיע שפו פה להנהלה וכל מי שעוזר מאחור, יש כל מיני ארגונים שתומכים בנו ובאמת שפו על זה. ואנחנו במשחקנים, מה שנשאר לנו זה רק לתת במגרש קצת יותר מה שנתנו היום. אתה שחקן ותיק, אני מכיר אותך מעל 10 שנים, עסקי. היו פעם הרבה יוצאי אתיופיה בקבוצה הזאת. היום אני רואה חצי חצי, אני לא כאילו מפלה אף אחד ולא תחשוב על זה. איפה כל הצעירים, איפה שהיו עכשיו, עזבו את השכונה, או אלה הם רצו להתאמן בקבוצה הזו? לא, אני דווקא חושב שחלק, הרוב שהיה בזמנו, כשהכרת את הקבוצה, חלק התקדמו, משחקים בליגות יותר גבוהות, חלק הפסיקו לשחק, אבל הקבוצה הזאת היא קבוצה מעורבת, נכון שהיא, מי שייסד אותה ובנה אותה, בתחילת הדרך שלה כולם היו שחקנים יוצאי אתיופיה, אבל... אני חושב שאנחנו כקבוצה צריכים לתת דלת לכל העדה, או לא משנה מאיזה מוצא הוא, וזה דבר יפה ומבורך. מה שכן, הבסיס והשורש תמיד נמצא, הוא קיים, כאילו, וזה טוב. בני צ'לן מזגת שכונת קירת משה, או כלל כל רחובות בסביבה? רוב האנשים שם חושבים קירת משה שכונה קשה וכל נדה. האם הסטיגמה או האמת? לא, אני חושב שמשחקים פה שחקנים מכל הערים פה באזור, אם זה מיבנה, אם זה מרמלה, אם זה מילוד, אם זה מאשדוד שהיה פעם חלק נכבד לעיר הזאת, שחקנים היו פה באים, ואומנם בזמנו בתחילת הדרך באמת רוב השחקנים היו מאזור רחובות וקריית משה, אבל אין פה, כמו שאמרתי,
אין פה, לא עושים סלקציה לאף אחד, כולם פה מוזמנים, מי ששחקן טוב משחק ויכול לתרום לאגודה, זה דבר מבורך. במשך 18 שנים הקבוצה הזאת קיימת, 18 לבין 17 שנים, במשך הזמן, מה התרומה של הקבוצה לשכונה, לילדים וזה? איזה תרומות עשתם? תראה, קודם כל יש פה מה שנקרא מחלקת נוער באגודה, שהם באים, זה מלא להם את השעות הפנאי, ואתה יודע מה, אני כאחד מהמערכת מכיר פה, יש פה שחקנים ויש פה כישרונות, שאני חושב שאם הם ימשיכו כמו שהם, יקבלו במה בקבוצה הבוגרת ומשם יוכלו להתקדם. זאת אומרת, זה דבר טוב ומבורך, אני חושב, לקהילה בכלל, תעסוקה. בכלל, בעידה שלנו אוהבים את כל נושא הספורט, ואם יכולים לתת להם את זה פה בקבוצה הבוגרת, זה דבר ממש טוב, ואני מאמין שאתה עוד תשמע על השחקנים האלה. ויש לנו מחלקת נוער, אמנם קטנה בהתחלה, אבל אני חושב שהיא תגדל ותצמח, ואנחנו נראה מהם פירות, מה שנקרא, בעתיד. אני שואל אותך, אתה חושב בקבוצה הזאת ייצאו שחקנים ברמה גבוהה, יגיעו לליגות גבוהות כמו ריאל מדריד, ברצלונה, כמו קבוצות שבעולם מפורסם כמו מנצ'סטר יונייטד, אתה חושב מהאזור שייצאו, אתה חושב, התלמידים? קודם כל אני מקווה. בואו נתחיל שלב שלב, שיתחילו והתקדמו פה במדינה שלנו, בארץ שלנו הקטנה, ואני חושב שאם הם ישתלבו טוב בליגות הגבוהות והבחירות, אני חושב שגם, מי יודע, שמיים הם הגבול. מתחילים צעד צעד. שיגיעו לקבוצה בוגרת, יתקדמו לקבוצות בליגות יותר בחירות, ואני חושב שאפשר לדעת מה יכול להיות. מאז ברוך דגו ושי ברוק ושחקנים כאלו שהיו, באמת היו מפורסמים וחזקים, היום יש בכלי מידה שלהם שמסייעים בליגות? יש שחקנים מוכשרים מאוד בליגת העל, שזה הליגה הראשונה. לא שחקן או שתיים, אני חושב שחקן או שתיים אפילו שיחקו באירופה. יש שחקנים מוכשרים, פשוט צריך להמשיך, להתמיד, להשקיע. ומגיעים גם תוצאות. כי כשאתה משקיע ומתמיד בכל דרך, לאו דווקא בכדורגל או בספורט, אתה מגיע לאן שאתה רוצה. בעוד 10 שנים איפה אתם? בעזרת השם, אני מקווה שנגיע לליגת העל. מי יודע, אפשר לדעת. ይኸውልህ ሙቀት አንድ ነገር እየገለጽኳለ የኛ ህብረተሰብ ለምሳሌ ስፖርት ስትለው እንደምግጦት ወይም ጥሩ ሁኔታ እንደማትከተል ነው የሚያው ግን ስፖርት ማለት በተራመዱት ሀገሮች የኢኮኖሚ ማግኛ የኑሮ ማሻሻያ የማስተዋቂያ እንደውም ከሁሉ በበላይ ሆነው የምኖሩ ስፖርተኞች ናቸው ለኛ ህብረተሰብ እንዴት አርጎ ማስረዳት ይቻላል ልጆቻቸው መጥፎ ቦታ ከመውሉ ይልቅ ነገ ጧት ከሜዳ ከመገኘት ይልቅ እስር ቤት ውስጥ ከመዋጅቁ አልሆነ ነገር ከመውሉ ጥሩ ነገር እንዲይዙ ጥሩ መግባር እንዲይዙ በስፖርት እንዲስተማሩ ምን ምክር ያስፈልጋቸዋል ለታምነ እኔ ለምሳሌ ባለው በደረጃ ነው ምል በዝበር ሆቦት ያያቸው ጻኖች ዛሬ ለምሳሌ ያጫዋቾች ጋር ገብተዋል ወደ 78 ምናምን 90 የሚሆኑ ጻኖች አሉ እንደነዛ ያሉ እነዛና ያክብሽ ማለት ነው ዘናቸው ይመጣን ይሄው አለባበሳቸው ስታቸው ጫዋታው ማይታቸዋል አሁን እነሱ እኛ እየፈለፈልናቸው ነው ያለ ያስተማርናቸው ምን እንደማረግ ለወደፊቱ ምን አለ እንትናንትናም ደሞ ብያለሁ አሁን ለምሳሌ ህፃኖች ትምርት ቤት ሲጫወቱ ሲና እዚህ ኳስ ጫወቱ ይጣላሉ ይማታሉ ያለክሳሉ አሁን ያንን ያላፊነት ወስጄ እንዳባቱኝ አይዞህ ሞቴ ጋር እንደዚህ ነው ትየጋዶል ትየካዛክ ምናምን ስትራቸው ልስትራቸዋል ግን ያለከሰ ዝም ለፊትን ዙረ ከርክ አታሳድገውም ትጨቁነዋለ ሲከፋው ደሞ አንድ ለምሳሌ አንድ ጫጫዎች አሉ ህፃኖች ማለት ነው ሲከፋቸው ቅር ሲላቸው ህፃኖችን ለምሳሌ ምን ነው ፈዝሃል ለምን ብለስተይቀው ያለውን የቤቱን ችግር ቢሆን ይነግራል እና ይሄ ኳስ ጨዋታ ስፖርት ማለት ስፖርት ጤና ነው ስፖርት ፍቅር ነው ስፖርት ያዋዳል ስፖርት በጣም ደስ ያረጋል ታውቃለህ ሀገራችን ምን እናውቃለን ስፖርት ነው መስረ ነገር የለም ግን ባለነበት ደረጃ በእኛ ህዝብ በኩል ትንሽ ቀጥኖ አነስተኛ ሆኖ ይታየኛል ለምሳሌ ህዝባችን ስትመለከተው አብዛኛው የሚለው ምንድነው እኛን አረዱንም ልጅስ ይዞራ መሸ ልጅስ ያመሸ እንላለን ግን በሌላ በኩል ግን ልጆቻችን እንደዚህ ያለ ቦታ ካለ ከዚህ ቦታ ለምን አናስመዘግባቸው ግዚያቸውን ለምን እዚህ ቦታ ያበክኑ ይህ ጉድለት ያለው ወይ ከከተማ አስተዳደር ነው ወይስ ከየት ነው ወይስ ኮላጆች ነው ብለታስባል የት ላይ ነው ጉድለቱ እዚህ ላይ ሁለት ነገሮች አሉኝ
የልጆቻችን ጉዳይ በጣም ችግር ነው። እኔ ቀድም እንዳልኩ በተረት ነው የምንኖር። ኢትዮጵያ አልፎ ይሄዱ ተወዶውሽ ተለቁጭላጮ ምንድነው የሚባል ጊዜ ይመጣ አልተብሎ ነበር አይደል? አሁን አዛዋቂ ደው ምንድነው ያላት ናዋቂው አባቴ አታውቅም አንተ ዝም በል እኔ ልናገር የሚባልበት ጊዜ ይመጣል ብሎ ተናግሯል። ደርሰንበታል አይደል? አሁን ዛሬ የኛ ልጆች የኛ ወጣት ልጆች አካባቢውን መስለው ለመኖር ሲሉ ተዚህ ሀገር ተወልደው ስላደጉ ፈረንጆችን መስለው ለመኖር ስለሚፈልጉ ጥሩ ልጆቻችን እነሱ እየወሰዱ በሲጋራ በሳሚ በቢራ ምናምን እያታለሉ ለነሱ ሰራተኛ ሆነው አሁን ዛሬ ልጆች በእኛ እድሜ ልጆች ደርሰዋልን። ግን አሁን ልጆች ለምሳሌ እኔ ለምሳሌ እንዲህ ብላ አትናገርም ትፈራለህ። አንተ ምን ታውቃለህ አንተ ነህ እና የውሸቱ ተረት ተሆዷ ውስጥ ያለው ጮኸት እሷ ሳትጮህ ተባለ እና ዛሬ ደግሞ እኛ አባት እናቱነን አሁን እናት አባቶች ለምሳሌ ልጆቻቸውን አይናገሩም ይፈራሉ። አንደኛ በቋንቋ አይግባቡም፣ ሁለተኛ በኢትዮጵያ እውነት አኒሆሸ ወጣቶች ሩሲዎችን እያቸው ሩሲዎች ከቤት ሲወጡ ደክተው ውጭም እየሄዱ በአንድ ላይ ሲሄዱ የሚናገሩ በምን ነው? አንተ ራስ መልስልኝ። በሩሲ ነው የሚናገሩ። የእኛን ሰዎች ግና ተምረው አንድ እያሆን አድገው እብራይስጡንም እንኳን ጥሩ አድርገን አንናገረውም፣ በእብራይስጥ ነው የምናገር ትልቆች ማለት ነው። ወጣቶች ደግሞ እናት አባት መማር የእናት ቋንቋ በጣም ቆንጆ ነው። በእናት አባት ቋንቋ መማርና ወደፊት መቅደም እያለ እኛ ግና ዛሬ ፈረንጅ ልንሆን ሸምበል ታደሰ ምንድን ነው ያለ ታስተውሳለህ? አንቦ ፈረሰሰብ አርጎሳ ምታዩኝ ጥቁር ነኝ እናንተ ኢትዮጵያዎች እስራኤል ሀገር ሄዳችሁ ታፖዝ ለቀማ ክብሽ ጠረጋ ሳህን አጣቢ ብርቱካን ቆራጭ ለሚቀጥሉ ጊዜ ለሚደረጉ ጨዋታዎች እንግዲህ ጥንቃቄ ትወስዳላችሁ ወይ? አንጠራጠርም፣ እንተተካለለን፣ ጥንቃቄ ይሆናል። ዛሬ ሰነፍ ያሉት እንደውም በሚመጣው ደግሞ እንቀይርና ተጫዋቾች አሉ እነ ሰፍሰራ የታለ ተጫዋቾችን እነሱ ጋር እንቀይር ይሆናል። ጨዋታው የሚመጣው ሳምንት ጨዋታ እኛም አይበልጥም በጣም ተጫዋቾች ማለት ነው። በእኛ ደረጃ ላይ ነው ያሉ። አየህ እዚህ ሩሆቨርት ላይም አይቲቪ በተገኘንበት በዚህ ጨዋታ ላይ በጣም የሚያስደስትና በጣም የሚያስደስት ጊዜ እንደነበር ነው የምን ከቤታችሁ ለቀራችሁ እንዳያስቆጫችሁ እኛም በአይቲቪ ቴሌቪዥን ለማስተላለፍ እንሞክራለን።